ሰከንዲ ዲቦሊፊን ሚኒስተር ሚኒስቴራ ዲማላ አምባሳደር ታዬ አጽቀሥላሴ ኤጃርሰ ስማርት ሲቲ መጋላ ፍንፍኔ ዳይላልቺ ሱዳን ዲፕሎማቶ ታፊ አምባሳደሮ ተዲላዱኛ ተሶይሳኒ መጋላ ፍንፍኔ ታስፈጠኒፈ ኢፕሰከነቲ ጅረጃም ባንኪን ደልደለ ኢትዮጵያ ዳዲ ሄኛ ካና የኝማ ማምሎቴ ሳይፎም ሶርዶ ፉዳን ጋፊለን ሴራኔ ዱፋቲ ጅሩ ጋፊለን ሴራ ካጅረን ኩኒ ሰሞ ባንኪቺ ጨቲ ዱንፋቲ ፊያሞ እኝማ ማምሎቴ ሳካን ዱንፋ ዳላኮፍ ሰረገይ ሳኒ ቲቪ ካርሺያን ገይኒ ባንክ ቸራቃ ቡደበለቴ ኤጉ አከቀቡ አቡካቶ ታፊ ኦጌየን ሴራ ዲያሌ ገረገራ እረቲ ኢፍሳቲ ጅሩ ለሚዋናኖ ጅዱ ገለይሰ ኢትዮጵያ ዳ ዴገር ሰይደ ጉድቻ አሮምሰ ኢትዮጵያ ቲፍታይሰን ጨምሰኒ ከነቱ ፈንታ ጃሜቲ ጅራ ዳ ጉድቻ ሃሮምሰ ኢትዮጵያ ዳሞ ሂዳ ጉድቻ ቢዮ ለይሳ ከየገ ጃራሞ የገለ ወጋ ኩደ ሰዲ ለኮፍሰ የሮተው የኛ ከናሞ ወጋን ኩደ ሰደፋን ሂኒ ጉድቺ ኢትዮጵያ ኩነቲ የገለሜ ከበጀሜ ቱሩኒሳኒ አደተማ ገባን ካፒታል ኢትዮጵያ ዳ ካፒታል ቀርሺ ቢሊዮን ተከቱ ቋሻወልት ቀበቹዳን ሆጂ ሳካሮራ ሁለት ሚልክ ይፈቻ ከጅሩ ይፍሰቲ ጅራ ገባን ካፒታል ኢትዮጵያ ዳሞ ሴክተር ዲናግዴዳ ኢትዮጵያን ዴኛ ከነሁን ደፈቴፊ ሴክተር ዲናግዴዳ አብዲን ጉዳን ረቲ ደርበ ሜጅሩ ተውኒ ሳሞ ኒያደተሙ ኬንያ ቢዮላ ኢትዮጵያ ዳ ከይሰቲ ዶክተሮኒ ሆጂ ዳቡ ዳሞርኒ የገገለን ቶርባን ለመለካየት ጅራ ጃሜቲ ጅራ መጋላ ጉድቲ ዲየቲ ዳ ደበለቴ አውገዥን ፈያዳ ሆጂ ዳቡ ዳን ጋፊ ገረገላ ሞቱማ ይሳኒ ጋፈቹ ረቲ አርደሙ አንኡዲ ሙሳ ጅሮ ጋሪ ተባለ